እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ ሁላችሁንም በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን ከወደዳችሁት ላይክ ማረጋችሁን ሼር ማረጋችሁን አትርሱ። ለዩቲዩብ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ወዳችሁና ፈቅዳችሁ ቤተሰብ ሆናችሁ ለምትከታተሉን ደግሞ እንኳን ደህና ቆያችሁ እንላለሁ። እንግዲህ ዛሬ ቀለል ያለ የፉል አሰራር ነው ያመጣሁላችሁ ማለት ነው። ቪዲዮውን ተወድታላችሁ እየተስፋ አደርጋለሁ። እስከ መጨረሻው ተከታተሉኝ ማለት ነው። ወደ አሰራሩ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁ። እንግዲህ እንደምታዩት እዚህ ያዘጋጀኋቸው ግብአቶች አሉ። እዚህ ያው ነጭ ሽንኩርት አለኝ እንትብያለሁ አድቅቄዋለሁ ማለት ነው። እዚህ ደግሞ በክዱኑስ አለኝ። ያው ለበክዱኑስን ለመልክ ያክል ነው፣ በኋላ ታወታላችሁ። እዚህ ጋር ደግሞ ሽንኩርት አለኝ ማለት ነው። እዚህ ቲማቲም አለኝ። እዚህ ደግሞ አንድ ማንኪያ ቲማቲም ድልህ አለኝ። እዚህ ደግሞ ይኸው ፉል አለኝ ማለት ነው። ፉሉን ያው በመዳመጫው ታላችሁ በመዳመጫ እንትን ማድረግ ትችላላችሁ። እኔ ስለሌለኝ በኋላ በንጹህ ኩባያ ነው እንትን ምለው ማለት ነው። እዚህ ደግሞ የወይራ ዘይት አለኝ ማለት ነው። የወይራ ዘይት እንደምታዩት አለኝ ማለት ነው። ከዛ ይሄ ፉሉ እኔ የተጠቀምኩት ይሄን ፉል ነው ማለት ነው። ይሄን ለእናንተ ለማሳየት ያክል ነው። ያው የተጠቀምኩት አንድ ነው ማለት ነው። እናንተ እንግዲህ እንደ ቤተሰቦቻችሁ መጠቀም ትችላላችሁ ማለት ነው። ሁለት ሶስት ማድረግ ትችላላችሁ። እኔ ግን አንድ ነው የምጠቀመው ማለት ነው። ያው ይሄ ነው ለማለት ያክል ነው፣ እንድታዩት ብዬ ነው። አሁን ወደ አሰራሩ ልሄድ ነው። አብራችሁን ተከታተሉ ማለት ነው። ያው እንደምታዩት እንግዲህ እዚህ ጋር መጥበሻዬን እንትን ብያለሁ ትጃለሁ ማለት ነው። ከዛ ኦሊቭ ኦይል ወይም የወይራ ዘይት አረጋለሁ ማለት ነው። እሱ ትንሽ ሞቅ እንዳለ ሽንኩርቴን አረጋለሁ ማለት ነው። ስሚላ ሽንኩርቴን ካረኩ በኋላ ያው ሽንኩርቴን አምረዋለሁ ማለት ነው፣ ወይም ቁላለዋለሁ ማለት ነው። ከዛ እንግዲህ እንደምታው ሽንኩርቴ ትንሽ ቀላ ካለ በኋላ ነጭ ሽንኩርቱን አረገዋለሁ ማለት ነው። ነጭ ሽንኩርቱን አብሬ ሽንኩርቱ ጋራ አፍላለዋለሁ፣ አዋህደዋለሁ ማለት ነው። በምታወት መልኩ አርጌ ነጭ ሽንኩርቱን በደንብ አርጌ ከዋሃድኩት በኋላ ትንሽዬ ሁሉ ጋራ አበስለዋለሁ ማለት ነው። ከዛ ነጭ ሽንኩርቴና ሽንኩርቴን እንትን ካልኩ በኋላ ትንሽዬ ቁንዶ በርበሬ ትንሽዬ ሳይበዛ አደርጋለሁ ማለት ነው። ቁንዶ በርበሬ ማለት ነው። በጣም አላበዛም፣ ያው እንዳያቃጥል ቁንዶ በርበሬ እኔ ትንሽዬ ነው የተጠቀምኩት። ከዛም አንድ ማንኪያ ሰልሳ አረጋለሁ። አንድ ማንኪያ ሰልሳ አረጋለሁ፣ የቲማቲም ድልህ ማለት ነው። ሰልሳውን ካቀላቀልኩ በኋላ
ሰደና አርጌ ለተወሰነ ደቂቃ ተብሰዋለሁ። ከዛ ሰልሳውን ትንሽ እንትን ካልኩት በኋላ አሁን ቲማቲም የነኔ ያው በደቃቃው ነው የከተፍኩት። ቲማቲም እናረጋለን ማለት ነው። ቲማቲም አረጋለሁ። እዚህ አድርጌ ቲማቲም ቁሌቱ ጋራ በደንብ ካዋሃድኩት በኋላ እንደምታዩት ይህችን ከርነዋል ማለት ነው፣ እስከሚበስል ድረስ። አሁን እንግዲህ ፉሊየን ማለት ነው በንጹህ ኩባያ እንደዚህ እንደሆነን እንትን ማለት አልፈልግም። እንደዚህ ደጋግ ደቀቅ አረገዋለሁ፣ ፈጨት አረገዋለሁ ማለት ነው። እናንተ መፍጫ ካላችሁ በመፍጫም እንትን ማለት ትችላላችሁ። እንደገና ደግሞ አንድ ሳል ነግራችሁ እንትን ያርኩታለኝ እና የፉል ውሃ ካልፈለጋችሁ እንትን ማለት ትችላላችሁ፣ መርፋት ትችላላችሁ ማለት ነው። በዚህ መልኩ ደቀቅ ደቀቅ አረጋለሁ ማለት ነው። አሁን ይሄው እንግዲህ በምታዩት መልኩ ፉሉን በዚህ መልኩ አድቀዋለሁ ማለት ነው፣ ፈጭቸዋለሁ ማለት ነው። ይሄው በምታዩት መልኩ ከዛ ያው እንግዲህ ቁሌቴ እንዴ ይመስላል ማለት ነው። ይሄው በምታዩት ቆንጆ ሆኖ ነው ማለት ነው። ከዚህ በመቀጠል ይሄንን ፉሌን አረጋለሁ ማለት ነው። ከዛ በደንብ አድርጌ አዋህደዋለሁ ማለት ነው። ከዛ እንግዲህ እንደዚህ አድርጌ አዋህደዋለሁ ሁሉ ቁሌቱ ጋር ማለት ነው። ከዛ ትንሽዬ ጨው ራሱ ያው ፉል እንትን ስላለ የተቀመመ ስለሆነ ትንሽዬ ጨው አደርጋለሁ ማለት ነው። ጨው ስለሚያስፈልገው ትንሽዬ ጨው አደርጋለሁ። እዛ ካረኩ በኋላ እንደዚ አድርጌ ሆነ ሄደውና ተወሰነ ደቂቃ ያበስላል። ፉሌ በዚህ መልኩ በስሎልኛል ማለት ነው፣ ደርሶልኛል ማለት ነው። እንደምታዩት አሪፍ ነው የበሰለ ማለት ነው። አሁን እሳቴን ጋዜን አጠፋና ወደ ገበታ አርጌ ተመልሰን እንገናኝ ማለት ነው። በዚህ መልኩ እንግዲህ ፉሌ በቀላሉ ደርሶልኛል ማለት ነው። ጊዜ ውስጥም የሚታወቅ መልኩ አሁን ሳፍና ጠፋና ገበታ ሰዓት ላይ እንገናኝ ማለት ነው። ይኸው እንግዲህ ፉሌ በዚህ መልኩ ደርሶልኛል ማለት ነው። ገበታ ሰዓት ላይ አድርጌያለሁ ማለት ነው። አሁን ከዚህ በመቀጠል ያው እንደነገርኳቸው ቅድም ለመልክ ትንሽዬ በክድኑስ አረግበታለሁ ማለት ነው። ፐርሰል ይቀጣል ማለት ነው። ይህም እንደምታዩት ያው ለመልክ ነው። እሱን ትንሽዬ ከዛ እንግዲህ ይህም ፐርሰል ይቀጣል ካረኩኝ በኋላ ያው ግዴታ የወይራ ዘይት ያስፈልጋል ማለት ነው። እሱን አረጋለሁ ማለት ነው። አላበዛም። ያው ከፈለጉ ሰዎቹ ጨምሩበት ማለት ነው። በዚህ ቀንሽ የወይራ ዘይት አብሬ አቀርብላችኋለሁ ማለት ነው።
ያው ግዴታ ፉል ላይ የወይራ ዘይት ያስፈልጋል ማለት ነው። እና እንግዲህ የዛሬው ቪዲዮ ይሄን ይመስላል። ተወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ፣ ሸር ማድረጋችሁን አትርሱ። ለዩቱብ ቻናላችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። ላለሁኝ ሁላችሁም በያላችሁበት አላህ ይጠብቃችሁ። አላህ ሀገራችንን ሰላም አላህ ያድርግልን። ሀገራችን ሰላሙን እንመኛለሁ ማለት ነው። በሌላ ቪዲዮ ተመልሼ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እግር ባይኖር መሄጃ ወዳሻ ሆታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሙ ዓለምን